አንዳምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በጽብጬ ሰላም ላችኋለሁ እንደምን አላችሁ? እግዚአብሔር በክርስቶስ በሰማይ አስፍራ በመንፈሳዊ በረከት ሁሉ ስለባረከን የኛን ጉዳይ ምድራዊ ብቻ ሳይሆን ሰማያዊ የኛን ክብር ምድራዊ ብቻ ሳይሆን ሰማያዊ የኛን ተስፋና ማይረግ ምድራዊ ብቻ ሳይሆን ሰማያዊ ስለደረገልን ከሰማያዊ ጥሪ ተካፋዮች የሆናችሁ ተብለን እንድንጠራ ስለወደደ ልጆቹ ቤተሰቦቹ ስላረገን ወዳጅ አባት ጓደኛ ጌታ አምላክ ደግሞ የዋህ ቀራቢ ሆኖ እንድናመልከው ስለፈቀደልን የኛ አምላክና አባት ደግሞ የኛ አገልጋይ ስሙ ብሩክ ይሁን። ቤተሰቦቼ የዚህ ቻናል ቤተሰቦች ሆናችሁ አንድ ቻናል አስተዋውቃችኋለሁ። በዚህ ቻናል መንፈሳዊ መልእክቶች ይተላለፋሉ። በጣም ቅን የሆነ አሜሪካን ሀገር የሚኖር ወንድሜ መንፈሳዊ አገልጋይ የሱ ቻናል ነው። በሱ የሚተላለፉትን ትምህርቶች እንድትካፈሉ ቤተሰብ ሆኑ። እግዚአብሔር በፍቅር ስንተሳሰብ በፍቅር ስንያዝ መንፈሱን ሁልጊዜ ይልክልናል። ዝም ብሎ ለብቻው መኖር ዝም ብሎ ለብቻ መቆዘም ለብቻ መታዘብ ምንም ጥቅም የለውም። ህብረት ይበልጣል። እግዚአብሔር በዚህ በቴክኖሎጂ በኩል ሁላችንን ያሳሰረ እንደሆነ ታያላችሁ። ስለዚህ ህብረታችን ሲያድግ መንፈሳችን ያድጋል፣ ፍቅራችን ያድጋል። አንዱ ባሉ የቅንነት መንፈስ ወደኛ ይመጣል። አንዱ ጋር ያለው የእምነት መንፈስ መተሳሰባችን በህብረት እንድንኖር እግዚአብሔር ሲያዘጋጅ ለራሳችን ጥቅም ነው። ዳዊት ወንድሞች በህብረት ቢሰባሰቡ እጅግ መልካም ነው፣ በዛ ህይወትና በረከት እናዛለው ይላል። ስለዚህ ያንድን መንፈሳዊ ሰው አግሎት ለመደገፍ ክሊክ ስታደርጉ ህብረት አረጋችሁት ማለት ነው። ያን ሰው እግዚአብሔር ባዘዘው የህይወትና የበረከት ሱታፌ እናንተም አላችሁበት ማለት ነው። ስለዚህ ደስ ብሏችሁ እንድታረጉት ሰብስክራይብ ሊንኩን ከታች አስቀምጥላችኋለሁ። ወንድሜ ዮናስን ቻናል እግዚአብሔር ቤትን እናንተን ይባርክ። ወንድሜ ቅን ወንድሜ እንግዲህ ዛሬ እግዚአብሔር ሊናገረን ሊያስተምረን የሚወደው ከዳዊት መዝሙር አንድ ሐሳብ መነሻ አድርገን እግዚአብሔር ምን ሊለን እንደወደደ እንማራለን። መዝሙር 126 ቁጥር 1 ላይ እግዚአብሔር የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን ይላል። እንግዲህ ዳዊት ደስተኞች ለምን እንደሆኑ ዋናውን ምክንያት ሲያሳስብ የጽዮን ምርኮ በተመለሰ ጊዜ ይላል። ምርኮ ተዘርፎ የተወሰደ በጉልበት የተወሰደ ቀምተው አባብለው የወሰዱት ነገር ነው። በኋላ ቀን ይመጣና የተወሰደበት ሄዶ ዘምቶ ተዋክቶ ተደራድሮ ያንን ሲመልስ ምርኮ ይባላል። ጽዮን ወቅታ መጣችው ዘረፋ ሳይሆን ተወክታ የተወሰደባትን እግዚአብሔር እንደመለሰላት ነው የሚነግረን። እንግዲህ ጽዮን እስራኤል ነች። ጽዮን እኛ ነን። ጽዮን ይሄ መንፈሳዊ ዓለም ነው። ጳውሎስ እናንተ እግዚአብሔር እስራኤል ናችሁ ይለናል በገላትያ መልእክት ምዕራፍ 6 ላይ። ሰላም ለእናንተ የእግዚአብሔር እስራኤል ለሆናችሁ ሁሉ ይሁን፣ በረከት ለእናንተ ይሁን እያለ ሲመርቀን እኛም ጽዮን መሆናችንን የጽዮን አካል እንደሆንን ነው የሚያሳየው። እንግዲህ ጽዮን ተማርኮባታል፣ ተወስዶባታል። በደከመሽ ጊዜ፣ አጥሯ በፈረሰ ጊዜ፣ ካህናቶቿ በደከሙ ጊዜ፣ አገልጋዮቿ ህይወታቸው በዛለ ጊዜ ብዙ መንፈሳዊ ነገሮቿ ተወስደዋል። አንዳንዴ እኛ ስናድግ አጥራችን ፈርሶ ካህናቶቻችን ደክመው አገልጋዮቻችን ዝለው የእኛ ፍላጎት ጠፍቶ መንፈሳዊ ነገር የሚጠቅም ሳይመስለን እንዲሁ ተፈተን ተዘለን በነበረበት ጊዜ ጠላት ከኛ
በጣም ብዙ ምርኮ ወስዶብናል። አሁን እየሰራን ያለ ነው ምርኮ የማስመለስ ስራ ነው። የመጀመሪያው ምርኮ ከኛ የተወሰደው ምርኮ የማንነታችንን ወስዶብናል ጠላት። ይሄንን ትምህርት የምትሰሙ ሁላችሁ እኔን ጨምሮ መጀመሪያ የወሰደብን ማንነታችንን ነው ጠላት። ለኛ የነገር ያሳደገን እኛ ያልሆን ነው ለኛ ማይገባው ነገር የተጠላ ፍርድ የሚገባው እማትደመጥ እግዚአብሔር ማይረዳት በተላል እየቆጠረ የሚበቀላት ሰተቱን እየቆጠረ በየቀኑ እየከፈለው የኖር እንደሆነ እግዚአብሔር በእያንዳንዱ ርምጃ ውስጥ እየተከታተለ የሚነድፍ አምላክ እንደሆነ እኛም ከእግዚአብሔር ፊት እየቆበለለ ልክ እንደ ቃየል ከእግዚአብሔር ፊት እየቆበለለ እንደምሄድ ሰው አርጎ የሚያሳድገን ጠላት። አብዛኛው ሰው እግዚአብሔር አለ ይላል። አብዛኛው ሰው እግዚአብሔር ቤተክርስቲያን ይሄዳል። አብዛኛው ሰው በእግዚአብሔር ስም ይምላል። አብዛኛው ሰው እግዚአብሔርን ይማጸናል። በልቡ ግን ትክክለኛ ማንነቱ የለም። አሁን እንዳልኩት የተሰፋለትን ልብስ ለብሶ ነው ያለው። አባት ዳዊት በፍልስጤማውያን ጦር ሜዳ የጎልያድን ዛቻ ከሰማ በኋላ እኔ ወገዋለሁ ብሎ ነበር። አረ የእሴይ ልጅ ጻኑ ዳዊት ጎልያድን ልገል ፈልጋለሁ ብሏል ሲሉት ንጉሥ ሳውል አስጠርቶት ና አለውና ሲመለከተ ትንሽ ልጅ መልኩ የሚያምር አቅም ያለው እንኳን የማይመስል ሰው ነበር። እና ጠየቀው እንዴት ነው አንተ ከሱ ጋር የምትሰለፈው ሲለው እኔ አምስቶችን ስገድል በጎችን ስጠብቅ ያደግኩ ነኝ ሰልፍ ያስተማረኝ ሰው ነኝ አለው። አሁን ስለ ሰልፍ ሲናገር አንበሳ መስበር ከቻልክ በል አሁን በዚህ ቁምጣና አጭር ጠጠር እና ኮሮጆ ጠላት ልትመታት ይችላል ስለዚህ ጥሩ የጦር ልብስ ላንተ የሚሆን ይምጣልሃልና ብረት አለበሰው ዳዊት የማንነቱን አቅም ወሰደበት። ዳዊት ብረቱን አልብሰው የብረቱን ጥሩር ሲያጠልቁለት የልብሱ ክብደት መንገሳቀስ አቃተው። የዳዊት ጠጠር የዳዊት ኃይል የዳዊት እምነት እግዚአብሔር ነው። የዳዊት ተከላካይ ጋሻ መድኃኔዓለም ነው እንጂ ልብስ ሆኖ አያውቅም፣ ብረት ሆኖ አያውቅም። ዳዊት በዚህ አስተሳሰብ አላደገም፣ በዚህ እምነት ውስጥ አላደገም። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው እያለ ሲዘምር ያደገ ልጅ ነው። አውልቅልኝ እኔ አይሆንም ይሄ ልብስ አለ። የዳዊት ምርኮን አስመለሰ፣ ዘጋ ማንነቱን አስመለሰ። ኮሮጆ ውስጥ ጠጠሩን ብቻ ይዞ በእግዚአብሔር ስም ወጣ ወደ ጦርነት፣ ድል አድርጎም ተመለሰ። አሁን የመጀመሪያው ጠላት የጽዮንን ምርኮ የወሰደው የማንነታችን የእግዚአብሔር ልጆች ሳለን የብርሃን ልጆች ሳለን የእሳት ትንታጎች ሳለን ወራሽ የምርኮ ሰብሳቢዎች ሆነን ሳለን የባህርነት መንፈስ በውስጣችን አለማምዶን ያደግ ነው። እግዚአብሔርን እንደ ባሪያ ከማምለክ እግዚአብሔርን እንደ አባት ወደ ማምለክ ስንሻገር ምርኳችን ተመለሰ ማለት ነው። እግዚአብሔር የኛ አባት፣ እኛ የእግዚአብሔር ልጆች ነን። የልጅነት መብታችንን ሁልጊዜ አስከብረን መኖር ይገባናል። በዚያ ልክ ደግሞ ምርኳችን ስለተመለሰ ተስልለን ይገባል። እግዚአብሔር በትምህርት በእምነት ቃል በወንጌል ሐሳብ ልባችንን እያበረታ የእግዚአብሔር ልጆች ተብላችሁ ትጠሩ ዘንድ አብ እንዴት ያለውን ፍቅር እንደሰጣችሁ እዩ። እንዲሁ ነን ያለውን እግዚአብሔር ቃል አምነን ምንገባበት ምንመጣበት ጊዜ ነው ይሄ ጊዜ። በፍጹም ምርኳችሁን ለጥላት ተሳልፋችሁ እንዳትሰጡ። አብዛኛው የክርስቲያኖች የስነ ልቦና ችግር መንፈሳዊ ማንነታቸው መቀማቱ ነው። የሚሰሙት እንደ ምርኮኛ ነው፣ የሚኖሩት እንደ ምርኮኛ ነው፣ እንደ ባይተዋር ነው። የእግዚአብሔር ቤተሰብ አካላት ሆነው ሳለ እሱ የኛ ራስ እኛ የእሱ አካል ሆነን ሳለን ነገር ግን የባርነት መንፈስ ጥሎብናል። ስለ እግዚአብሔር የምናስባቸው የተዛባ አስተሳሰቦች ሕይወታችንን ወርሰውታል። ይህንን አስተሳሰብ ሰብረን በእምነት ቃሉን እየተረዳን እየተገነዘብን ለካ እኔ ማለት ይሄ አይደለሁም ምረት የተገባው የሊዲያ
በመስቀል ላይ ምሕረት የተቀበለ ወንበዴ በጸጋው ተቀበሉ ልጅ አረጋይ ልጅ የእግዚአብሔር ወራሽ እግዚአብሔር ተከለው ዛፍ በየአመቱ ፍሬ የሚያፈራ በግንዱ ላይ የተጣበቀ ቅርንጫፍ የዓለም ብርሃን የምድር ጨው ተራራ ላይ የተሰራ ከተማ መሆኔን አሁን አውቃለሁ። ከዚህ በኋላ ወደ ኋላ አልመለስም። ባሪያ ስትሆኑ እንደ ባሪያ ነው የምትኖሩት። ልጅ ስትሆኑ እንደ ልጅ ትኖራላችሁ። ባሪያ ለደሞዝ ይሰራል፣ እናንተም እግዚአብሔር ስራችሁን እየለካ እንዲሰጣችሁ ትሰራላችሁ። ባሪያ አጥፍቶ ይሰርቃል፣ ተሰውሮ ይባልጋል። የባርነት መንፈስ ያለበትም ሰው የሆነ መንፈሳዊ ሰው አጠገቡ ከሌለ ወይ የእግዚአብሔር ጉዳይን የሚያስታውሰው ሰው ከሌለ አመንዝራና ኃጢአተኛ ነው። ነገር ግን ልጅ ሲሆን ግን ኃላፊነት የሚሰማው አባትናቱን የሚያስከብር ደስ ብሎት የሚያገለግል ከቤተሰቡ ደሞዝ የማይጠብቅ እንዲሁ የሚሰራ እንዲሁ የወደደውን አባቱን እናቱን የሚያከብር ማለት ነው። በዚህ መንፈስ ውስጥ ነው እግዚአብሔር እኛን እንድናመልከው የሚወደው። ስለዚህ የመጀመሪያው ተቀምተን የኖር ነው ምርኳችን ማንነታችን። ሁለተኛው ምርኳችን ሰላማችን። ሁለተኛ ጥራት የሰረቀብን ነገር ሰላማችን ነው። ጽዮን የተሰረቀችው የተማረከችው ሰላሟ ነው። ስትወረር ከተማይቱ ሰላም ታጣለች። አደጋ ጣዎች ይመጣሉ። ከተማ የሚያፈርሱ መቅደስን የሚያቃጥሉ ጠላቶች ይመጣሉ። በዚህ ታሪክ እስራኤል አልፋለች። ጠላት ሲወድቅባት ከተማይቱ ፈርሳለች። አንዳንድ ጊዜ ጠላት ሐሳቡን ሲጥልበኛ ላይ ሰላም እናጣለን። ሁልጊዜ እሳት እያሰብን ምሕረት የማይገባው ስሞናችንን እያሰብን ሁሌ ኩነኔና ቁጣን እያሰብን እንዴት ሰላም ይሰማናል? እንዴት እግዚአብሔር የእኛ ማረፊያ እንደሆነ ስለማናምን ማረፊያ እንፈልጋለን። ትልቁ ግንድ የተሸከመን ቅርንጫፎች መሆናችንን ስለማናምን እንደ ወፍ ጎጆ መስሪያ ትንሽ ቦታ ፍለጋ እንንከራተታለን። እንደ ወፍ ማረፊያ አጥተን ሰላም አጥተን እንቅልፍ አጥተን ርካታ አጥተን እየበላን እየጠጣን ተድላም ምቾታችን ላይ እየተኛ ነጭ አንሶላ ላይ እየተኛ ግን ሰላም አጥተን ለብዙ ዘመን እግዚአብሔርን እያመለክን ደግሞ እየጨነቀን የኖርንባቸው ብዙ ዘመናት አሉ። ሰው ሰላሙን የሚያገኘው ክርስቶስን ሲያውቅ ነው። እግዚአብሔር ቃል ጳውሎስ እርሱ ሰላማችን ነው ይላል። እርሱ ሰላማችን። የክርስቶስን ወንጌል የሚሰማ ሰው ክርስቶስ የደህንነት ዋስትና፣ የምህረት ዋና፣ የመዳን ራስ፣ የሰው ልጅ ከጥፋት የተረፈበት መርከብ፣ ሰው የሚሻገርበት ከፍ የሚልበት መርከብ፣ በእግዚአብሔር እቅድ ውስጥ የተዘረጋ እጅ እንደሆነ ሲያውቅ ለካ እግዚአብሔር እኔን ይወደኛል፣ በክርስቶስ በኩል በሰራው ስራ የእግዚአብሔርን ፍቅር አውቃለሁ፣ እኔን ከነ ሁለመናዬ ሊቀበለኝ የሚችል አምላክ ተገልጦልኛል በቤተልሔም ብለን ባመንን ቀን ልባችን ያርፋል። ስጋት ከልባችን ይጠፋል። ስጋት ይጥላል። ብዙ ጊዜ ሰው ሲፈራ ይወድቃል፣ ሲሰጋ ይደናቀፋል። አውሬ እንኳን ታውቃላችሁ፣ አውሬ ጅቦችና ውሾች ሰውን የሚነክሱት የሰውነቱን ይሄ ምንድነው ቫይብሬሽኑን የፍርሃቱን መንቀጥቀጥ የሚለኩበት ተፈጥሯዊ ስሜት አለ፣ መለኪያ አላቸው። በጣም የሚፈራ ሲሆን ሰውየውን እንደማይጎዳችሁ ስለሚያስቡ ይነክሱታል። በሰጋን ቁጥር እንበላለን። ክርስቶስን ሲያውቅ ሰው ልጅ ግን ስጋት ያቆማል፣ አርፎ ይቀመጣል። አረፍኩኝ የሚሉ ብዙ ሰዎች አሉ። ወንጌል ሰማው አረፍኩ። ስለዚህ ሰላማችን ምርኮ ነው ይመለሳል ማለት ነው። ሰላምን ይመልሳል። ሌላው እግዚአብሔር ከእሱ ጋር ስንኖር የሚመልስልን ምርኮ በረከታችን ነው። ሁለት አይነት በረከት አለ። በሰማይ ስፍራ በመንፈሳዊ በረከት መባረክ፣ በሰማይ ባለርስቶች ባለአገሮች መሆናችንን ወንጌል ሲነግረን ልባችን ያርፋል።
የበለጠን ጨምራል የበለጠን ፈራና ፈራለን ፍሬ ምክንያቱም ቦታ አለና ልባቹ አይደንግጥ አይደል የሚለን ጌታ በእኔ መኑ በአባቴ የሚመኑ በአባት ቤት ብዙ መኖር ያለ ስፍራም አዘጋጅልኝ በዛ ሄዳል ማይዋሻው ጌታ ቦታ ለዘጋጅልን ነው በመኖርያው ውስጥ ስፍራ አለ በሰማያ ስፍራ ብሎ የሚያምን ሰው ስጋት የለው መንፈሳዊ በረከት እንዳለው ያምናል በክርስቶስ ያገኘ ይሄን ግን በክርስቶስ ለማመን የተሰጠ ነው ሁለተኛ በስጋ ህይወታችን በእግዚአብሔር ላይ ባለን እምነት የቤታችን የበረከት ምንጭ እየተከፈተ እየተከፈተ ይመጣል ከቃና ዘገሊላ ጀምሮ እስከ ጥንቱ እስከ ሰራፕታ ዘመን ሰራፕታ የተዋሸ ድረስ የነበረውን ታሪክ ስናነብ ቤታቸው የተባረከው አምነው ነው እግዚአብሔር አለ ብለው እግዚአብሔር ይችላል ብለው አካፍለው ተካፍለው በልተው ደጎች ሆነው ሰጥተው ነው የተጨመረላቸው በቃና ዘገሊላም ቀርተው ተጠጥተው ነው ያለቀባቸው ከዛ ሞላላ ሰጥተው ነው በኤልያስ ዘመን ሰጣ ነው ዱቄቷን ይሞላላት መዳንያል እግዚአብሔር በመስጠት መባረክን የሚያስተምርበት ህይወት ውስጥ ነው ያለነው በማካፈል መብዛትን በመዝራት ማጨድን የተማርንበት የበረከት ህይወትን መልሶ ሰጥቶናል ዛሬ በረከት ምን እንደሆነ ይገባናል ድሮ በረከት ማለት መሰብሰብ ብቻ እንደሆነ ነበር ምናምን አንድ ሰው ተባረከ የሚባለው ዝም ብሎ ውጫዊ ልብሱን ለውጫዊ ገጹን ስለቀየረ ነበር ይመስላል ዛሬ ግን እሱ አይደለም ስውር የሆነ የበረከት ምንጭ አለ መስጠት መቀበል መዝራት ማጨድ ማካፈል መስፋት ይሄንን ምርኮ ሰጥቶናል መድኃኒዓለም ክብሩ ይሄን ተምረና ሌላው የተመለሰልን ትልቁ ምርኮ ጽዮን ያገኘችው ትልቁ ምርኮ እምነቷ ነው ድሮ እግዚአብሔርን አምላክ ነው ብለን ፈራጅ ነው ብለን ሰማይ ላይ ሰቀለ ነው ነበር እናምን አሁን ግን እምነታችን አመጥቶታል ወደ ምድር ይወላች ሰው ያመነ ሲመጣ ከሰማያት ወርዶ ቤተልሔም ይደርሳል ከዛ ራሱን ከእግዚአብሔር ጋር ያገኛል ማንንም ራሱን ሰማይ ላይ ከእግዚአብሔር ጋር አስቀምጦ አይ ቤት ውስጥ ግን እግዚአብሔር እንደሚሰራ ስታይ ግን አንተና እግዚአብሔር ያላችሁ ልጅነት ይገባል እምነት በቤትህና በኑሮ ውስጥ እግዚአብሔር ሲሰራ የማየት ልብምድ ነው ሰማይ ላይ እግዚአብሔር አለ አጋንንትም ያምናሉ ቤቴ ውስጥ ግን ከኑሮዬ ጋር ግን እግዚአብሔር አለ ማለት እምነት ነው ትልቅ እምነት ብዙዎች በዚህ እምነት ብዙ ፍሬ እንዳፈራችሁ ምስክርነታችሁን ሰማለሁ እንደውም ነገ በሚኖረኝ አገልግሎት ጌታ ቢፈቅድ እግዚአብሔር ይፈቅድ ስለ አንዲት ልጅ ወጣ ጋር ስለምትኖር ሴት ስላካፈለችኝ ቤቷ ለእግዚአብሔር ስለሰራላት ስራ በእምነቷ በኩል አካፍላችኋል እግዚአብሔርን በፈቀደ እንካፈልና በዛ ብዙ እንማራለን እግዚአብሔር የእምነትን ምርኮ መልሶልናል ትልቅ አምላክ አላት ቤተክርስቲያን ትልቅ አምላክ አስደናቂ አምላክ መከራን አሳላፊ አምላክ ባራኪ አምላክ ቀስትን አጣፊ አምላክ የተወረወረን እንዲስት የሚያረጋ አምላክ አላት ቤተክርስቲያን ያቺ ቤተክርስቲያን ስታመልኩ የነበረው አምላክ በቤት ውስጥ የማምለክ ልምምድ እምነት ይባላል እምነትን እንደ አዲስ እየተማርነው ነው በህይወት እያየነው እየተማርነው በቃል ውስጥ እየተማርነው ነው እግዚአብሔር ጋር ማለት ወዳጅነት መፍጠር በጣም ቅርበት መፍጠር ከእግዚአብሔር ጋር መጨባበጥ ታቃላችሁ አለ ሰው በመጀመሪያ የሚታወቁ ተጨባብጦ ነው አይደል እምነት ከእግዚአብሔር ጋር የምንጨባበጥበት መታወቂያ መንገድ እንኳን ወደ ኑሮ ይመጣ ከዚህ በኋላ በዘመኔ ካንተ ጋር አኖራለሁ ለትንሹም ለትልቁም ቢያመሰግንኩ እንደሰጠኝ ይያሰብኩ እንደሰጠ ስጦታን ያከበርኩ በፈልገውን እየለመንኩ እንደምትችል ይያወቅኩ ያመንኩ ካንተ ጋር አኖራለሁ አንተም ታማኝነ ከኔ ጋር ትኖራለህ የማለት ልምድ ነው እና ከእግዚአብሔር ጋር የምንተዋወቅበት ትልቁ መታወቂያ ነው ሰው ካላመነ እግዚአብሔርን ሊያውቀው ዝም ብሎ የጭንቅላት ውቀት አለ ዘር ሰማይ ላይ አለ ሞተ ተሰቀለ ብቻ ይሆናል ባዶ ውቀት ነው ይሄ ውቀት አለልኝ ከማለት ጋር ሲገናኝ ግን ህይወት ያለው ውቀት ይሆናል ያዕቆብ አጋንንታዊ እምነቶች አጋንንት እንኳን እግዚአብሔር አለ ሲባል ይንቀጠቀጣል ብላል
በዛ ልክ እግዚአብሔር እንዳለ ያመኑ አለልኝ የማለት መንፈስ ስለሌላቸው ንስሐ ሳይገቡ ያጠፉ ይኖራሉ እስካሁን። እና የሰው ልጅ የጠፋበት እምነት እግዚአብሔር ላይ ያለው መታመን እያጣ እንዲመጣ ያደረገው ከእግዚአብሔር ርቀን መኖራችን። በየቀኑ ግን እግዚአብሔርን ቃል እየሰማን ስንመጣ ልባችን እያደገ እምነታችን እየጨመረ ይመጣል። ከባባር ችግሮችን ረግጠን ማለፍ የምንችልበትን አቅም እያገኘ መጣ። ስለዚህ ይሄ ትልቁ ምርኳችን ነው። እግዚአብሔር ይመስገን፣ ትልቁ ምርኳችን። ስለዚህ ዳዊት ምን አለ? እግዚአብሔር የጽዮን ምርኮ በመለሰ ጊዜ እጅግ ደስተኞች ሆነን፣ በዛም ጊዜ አፋችን ደስታ አንደበታችን አሴትን ሞላ። ክብር ይግባው። መቼም ምትሰሙም ደስ ብሏችሁ ነው። እኔም ደካማ ባሪያው አገልጋዩ ልጁ ይህን ቸነት ስናገር ደስ ብሎኝ ሳይገባኝ በትልቅ ክብር ነው። ይወላችሁ በዛን ጊዜ በአሕዛብ ዘንድ እግዚአብሔር ታላቅ ነገር አደረገላችሁ ይባላል። አያችሁ፣ የተመለሱልን እነዚህ ምርኮዎች ማንነታችን፣ ሰላማችን፣ በረከታችን፣ እምነታችን በሰው ፊት የምንታይበትና እግዚአብሔርን የምናስከብርበት ማይረጋችን ነው። ሰዎች እኛን እያዩ እግዚአብሔር ረዳቸው ይላሉ። እንኳን ክርስቲያን አይደለም ያላመኑ ሰዎች ሳይቀሩ እግዚአብሔር ከነሱ ጋር ነው ብለው እንዲመሰክሩልን ሆነናል ነው የሚለው ዳዊት። ምርኳችን ሲመለስ እግዚአብሔር ከነሱ ጋር ነው ይባላል። አታውቁትም፣ ስንት ሰው በእናንተ ህይወት ይገረማል። ስንት ሰው በትምህርታችሁ፣ ስንት ሰው በብዙ ነገራችሁ ይማራል። ስንት ሰው በቅርብ ጊዜ አንዲት ትልቅ እናት ጓደኛችን እናት አርፈው ቀብር ሄደን ነበር እና ወደ ገጠር አካባቢ ነው፣ ጉራጌ ሀገር። በጣም የሚገርም ታሪክ ነው ያለች ሴትየዋ። እና ልክ የአብርሃምን ታሪክ የሚያስታውስ ቁጭ ብለው በር ላይ መንገደኛ ይጠብቃሉ። እና መንገደኛው ግባ ይላሉ፣ ውሃ ይሰጣሉ፣ ክትፎን፣ አይቡን፣ ቆጮን አዘጋጅቶ ይመግባሉ። ምግብ ፀሐይ መጥቷል፣ ታስታውቃል፣ አርፈ ሂድ። ስራቸው ይሄ ነው። ከበር አይጠፉ። ያርሳሉ፣ ይተክላሉ፣ ይቆፍራሉ፣ ደግሞ ጫፍ ላይ ይመጣሉ፣ ምግብ ያዘጋጃሉ። መላ ዘመናቸው እና አንድ ሙስሊም ሰው አጠገቤ ተቀምጧል፣ ቀብሩ ላይ ማለት ነው። ይነበባል የህይወት ታሪካቸው እና እሱ በየመሃሉ እውነት ነው ይላል። የአካባቢው ሰው ነው እና እውነት ነው ብሎ ሲመሰክር አይታወቀውም። ቤተክርስቲያን አውደ ምሕረቱ ስፒከር ታሪካቸው ይነበባል። እሱ እዚያ ቁጭ ብሎ እውነት ነው በሆነ ምንም ውሸት የለበትም። እያችሁ እግዚአብሔር ምርኮውን ሲመልስ ምንድን ነው የሚል እግዚአብሔር ቃል፣ በአሕዛብም ዘንድ እግዚአብሔር ታላቅ ነገር አደረገላቸው ይባላል። ህይወታችን ከህይወታችን የሚወጣው ብርሃን በአሕዛብ ዘንድ ሳይቀር ያርፋል። ለአሕዛብ የቀና መንገድን ያሳያል። አንዳንድ ጊዜ ባያምኑ እንኳን ግን እናንተ መፍትሄ ትሆናላችሁ፣ መጋቢ ትሆናላችሁ ለነሱ። ባያምኑ እንኳን እናንተ አስታራቂ ትሆናላችሁ። በተሰቀለው ሳያምኑ በሱ ልጅ በአንተ አገልግሎት እየተባረኩ ሽምግልና ይጠረዋል። እና እንደዚህ አይነት ትልቅ ክብር ነው እግዚአብሔር ጋር ስንኖር የመለሰልና የሚመልስልን። ስለዚህ የምታምኑበት የምትከተሉት የምትሰሙት ምርኳችሁን እንደሚመልስላችሁ አምናችሁ አዳምጡና ስሙ፣ ተከተሉ፣ ተመኑት። ዘመናችሁን ሁሉ ምርኮ እየመለሰ እየሰጣችሁ እንደሚኖር እወቁ። በመለሰላችሁ ጊዜ ደግሞ ደስ ይበላችሁ፣ ለሱ ምስጋና አቅርቡ። በዛም እግዚአብሔር የምታበሩ ከዋክብት ያደርጋችኋል። አሕዛብ እናንተን እያዩ እግዚአብሔር ረዳቸው ይላሉ። የሰማነውን በልበናችን ይጻፍልን። ሁሉን የሚችል ጌታችን ኢየሱስ ክርስቶስ መድኃኒታችን፣ የአብ ልጅ በድንግልና ሥጋ በድንግልና ነፍስ ሕትምት የምትሆን የማርያም ልጅ ሁላችሁን ይባርካችሁ። የእናታችን የእመቤታችን በረከት ይጠብቀን፣ ከእኛ ጋር ይሁን። ክፉ አይንካችሁ። ደህና ደሩ። ቀሲስ አሸናፊ ገብረ ማርያም ነኝ።